ሰላም ጤና ይስጥልኝ የኢትዮካድ ግሩፕ ተከታታዮች እንደምን አላችሁ? ይህ ፕላን ፕሮፋይል የምናዘጋጅበት ሲሪየስ ሲሆን ሶስተኛው ቪዲዮ ነው። ቀደም ባሉት ሁለት ቪዲዮዎች እንዴት አድርገን ታይትል ብሎክ መስጠት እንደምንችል እና ፔፐር ሳይዛችንን እንደምንሰራ አይተናል። በሁለተኛው ቪዲዮ ደግሞ እንዴት ኮሪዶር ስታይሉን አላይመንት ስታይል እና ሰርፌስ ስታይል ለፕላን ፕሮፋይል ሰርተናል ማለት ነው። አሁን ደግሞ በፕላን ላይ የሚታይ አኖቴሽኖችን እንዴት አድርገን እንደምንሰጥ ከስክራች ተነስተን እናያለን ማለት ነው። አብራችሁኝ ሁኑ። ይህ ኢትዮካድ ግሩፕ ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን ላይክ፣ ሼር፣ ሰብስክራይብ በማድረግ ወደ ቻናሉ እንድትቀላቀሉ በማክበር እየጠየኩኝ ወደ ስራዎቹ ሄዳለሁ ማለት ነው። እንግዲህ ከስክራች ተነስተን ይሄን ሰርተናል ባለፉት ቪዲዮዎች። አሁን እንግዲህ አላይመንቶቹ ላይ የሚገቡትን አኖቴሽን እናያለን ማለት ነው። በዋናነት አላይመንቱ ላይ የሚገቡት እንግዲህ ምንድነው ሜጀር ስቴሽን፣ ጂኦሜትሪክ ፖይንት እና ፖይንት ኦፍ ኢንተርሴክሽን አኖቴሽኖች ናቸው የሚገቡት። እነሱን እናስገባለን ማለት ነው። በመጀመሪያ እንግዲህ ሜጀር ስቴሽን እንስራ። ይሄን ኮሪዶር ምን እናድርገው? ባክ እናድርገው። አላይመንታችንን መረጥኩኝ። ከዛ አላይመንታችንን ከመረጥኩ በኋላ ምን አደርጋለሁኝ? አላይመንት ፕሮፐርቲ ላይ አላይመንታችን ከመረጥኩ በኋላ ራይት ክሊክ አድርጌ አላይመንት ሌብሊንግ ነው ምለው እዚህ ውስጥ መጣና እንግዲህ አላይመንት ሌብሊንግ ሜጀር ነው የሚሆነው። ሜጀራችንን ምን እናደርጋለን? ከፈለግን ኒው ክሬት ኒው እናደርጋለን ማለት ነው። ክሬት ኒው ብለን ስም እንሰጣለን። እዚህ ጋር ኮር ሜጀር ስቴሽን ይህን እንስጠው። ጀነራል ላይ እንግዲህ አሁን ቴክስት የለንም። እዚህ ውስጥ ቴክስት መምረጥ የሚያስመርጠን በጣም ትንሽ ነው። ስለዚህ ይህን ምን አደርጋለሁ? ኦኬ ለዋለሁ። ከዛ መጥቼ ሆም ላይ አኖቴሽን ላይ መጣና እዚህ ጋር እስኬፕ ላለሁ። ይህንን አኖቴሽን ላይ መጥቼ ስታንዳርድ የሚለው ላይ ኒው ቴክስት ስታይል አደርጋለሁ። እዚህ ጋር ኒው አደርግና ቴክስት ስቴሽን ልበለው። ስቴሽን ለስቴሽኖች የሚያስፈልግ ቴክስት ነው። እዚህ ጋር መጣና ደመቅ ያለ ቢሆን የተሻለ ነው የሚሆነው። ቪ ይሄንን እወስዳለሁኝ። ከዛ በኋላ ቦልድ ከፈለግኩኝ በኋላ ላይ ማድረግ ይችላለሁ። ይሄንን ቦልድ ለዋለሁ። ይህን ቴክስት ታይቱን ዲፎልቱ ዋን ልበለው። ከዛ በኋላ አፕላይ ላለው። ሌላም ቴክስት ከፈለግኩኝ ድጋሚ ኒው አደርጋለሁ። ዝም ብዬ ኮር ቴክስት፣ የካምፓኒ ቴክስት ቴክስት ካለ ሶሪ ኮር ቴክስት ብዬ ኦኬ ላለሁኝ። የምፈልገው ሌላ አይነት ከሆነ ለምሳሌ ካምቤራ የሚል አለ፣ እሱን መውሰድ እችላለሁ። ቦልድም ከሆነ ሬጉላርም ከሆነ ደስ ያለኝን ወስዳለሁ። ቦልድ ኤንድ ኢታሊክ የሚለውን ወስዳለሁ። አፕላይ ላለሁ። ሌላም ካስፈለገኝ እንደዚህ ወስዳለሁ ማለት ነው። እንደዚህ እናስቀምጥና እዚህ አላይመንት ላይ መጥቼ ራይት ክሊክ አላይመንት ሌብሊንግ። ከዚያ በኋላ ምንድነው እዚህ ጋር ቅድም የሰራሁት ምን አለ ኮር ሜጀር የሚለው አለ፣ እሱን መጥቼ ኢዲት ነው የማደርገው። ኢዲት ሳደርገው እንግዲህ እዚህ ጋር መጥቼ እንትኑን ያስመርጠኛል ማለት ነው። ስቴሽን ያልኩትን ስቴሽን ወስዳለሁ። ከዛ ውጪ በኦብጀክት ነው። ሌየር ካስፈለገኝ ሌየር እሰጣለሁ፣ ሪዴቢሊቲ እሰጣለሁ። ከዛ በኋላ መጥቼ ትሩ ለዋለሁ። ይህ ማለት አንዳንዴ አብሮ ሲገናኙ ፍሊፕ አቅጣጫውን ለመቀየር ማለት ነው። እሱን አደርጋለሁ ማለት ነው። ከዛ ውጭ ምንድነው ሌአውት ላይ እመጣለሁ። ሌአውት ላይ መጥቼ እዚህ ጋር ይህንን ሁሉንም እሱ የሰራውን ዲሊት አደርገዋለሁ። ይህ እንግዲህ ለመስራት ያሰብኩት በሁለት ኮምፖነንቶች ነው። አንደኛው ላይን ኮምፖነንት ነው። ላይን ሰጠዋለሁ። የቱ ጋር ነው የሚያስቀምጥልኝ? አት ስቴሽን ነው የሚያስቀምጥልኝ። ሮቴሽን 90 ያደርገዋለሁ እንዲታየኝ። ይሄ ይሆናል። ሌንግዙን 8 አደርገዋለሁ። ለኤስሪ ሳይዝ በደንብ ጥሩ ሆኖ ይወጣል ማለት ነው። ከለሩን ከፈለግኩኝ ከለሩን እመርጥለታለሁኝ። ይሄ ከለር በጣም አነስ ያለ መሆን ይኖርበታል፣ ምክንያቱም ከዋና ኦብጀክቶቹ በልጦ እንዳይታይ ማለት ነው። ኮንቲኒየስ ነው ኦርባይ ብሎክ ማለት ይቻላል። እዚህ ጋር መጥቼ ላይን ዌቱን በጣም አነስ አደርገዋለሁኝ። ይህንን ወስዳለሁ ማለት ነው። ስለዚህ እንደዚህ እንትኑ መጣልኝ ማለት ነው። ላይኑ መጣ። ከዛ በኋላ ሶሪ ስኬፕ አልኩትኝ። ከነገና ኤዲት ላለው። ከዛ በኋላ መጥቼ ደግሞ ምን አደርጋለሁኝ? ኦኬ ይህንን ድጋሚ ሊያሰራኝ ነው፣ ይቅርታ ጠይቃለሁ። አፕላይ አላልኩትም። ላይን ያው ላይን ስሙ ላይን ነው፣ ያው ትሩ ነው። ቪዚቢሊቲው ፊቸሩ ፊቸር ነው። አንከር ስቴሽን ላይ ነው የሚያደርገው። ሌንግዙ 8 አደርጋለሁ፣ ሮቴሽኑን 9 አደርጋለሁ። በጣም ይቅርታ ጠይቃለሁ፣ አስደገመኝ። ኮንቲኒየስ ነው ላይን ታይፑ። እዚህ ጋር መጥቼ
እንትኑን ላይን ዌቱን ባይ ሌየር የሚለውን ይሄንን ተቀበለው። ከለሩን ከፈለኩኝ እንደዚህ አድርጌ ይሄን ከለር ይሄኛው ይሻላል። ፕሪንት ፕሪንቴብል ነው ይሄን ተቀበለው። ይሄን ጨረስኩ ማለት ነው። ቀጥሎ ደግሞ መጣና ምን አደርጋለሁ? ስቴሽን ቴክስት ወስዳለሁ። ስሙ ስቴሽን ነው። ሁለት ኮምፖነንት ነው ማድረግለት፣ ስቴሽን ነው። ከዛ በኋላ ፊቸር ነው። ፊቸር የሚለውን ተውና ይሄኛው ላይን ላይ ነው የሚሆነው። ላይኑ ላይ ይሁንልኝ ነው ያልኩትኝ። አት ኢንዱ ላይ ነው። ላይን ሆኖ ኢንዱ ላይ አታች አደርጋለሁ። ከዛ በኋላ ላይን የሚለው ላይ ሌብል ቴክስት የሚለው የፕሮግራም ኮዲንጉ ላይ መጣና እዚህ ጋር መጥቼ እንትናችንን ምን አደርጋለሁ? ቅድም የወሰድኩትን ቴክስት በወሰድ ይችላለሁ። ካንስል በለው እዚህ ጋር መጥቼ ጀርናል ላይ ይህንን ቴክስት ማለት ይችላለሁ። ስታንዳርድ የሚለው ላይ ይህንን አደርጋለሁ። ከዛ ሌአውት ላይ መጥቼ ቴክስት የሚለውን እናደርጋለሁ። ሜጀር ስቴሽን ነው። እዚህ ጋር መጥቼ ስቴሽን ቫሊዩ ነው የምሰጠው። ዩኒቱን እዚህ ጋር መጣና የስ ለዋለሁኝ። ከዛ በኋላ ይህንን አድ ይሄ የስ የሚደረግበት ምክንያት ምንድን ነው? ፉል ስቴሽን ላይ ሲሆን እንትኖቹን ፕሪሲሽኖቹን ዜሮ ዜሮ የሚያደርግብንን ያጠፋልናል ማለት ነው። ይህንን ጨረስኩኝ። ኦኬ እለዋለሁኝ። ከዛ በኋላ አታችመንት ፖይንቱን ሚድል ሌፍት አደርገዋለሁ፣ ሴንተር ላይ ያመጣልኛል ማለት ነው። ቴክስት ሃይቱን ሁለት አድርገዋለሁ ወይም ከፍ አደርገዋለሁ፣ እያየሁ ማስተካከል እችላለሁ ማለት ነው። ይህንን ኦኬ እለዋለሁ፣ ይህንን አድ እለዋለሁ ማለት ነው። ለፕላን ፕሮፋይል በየ 100 ሜትሩ ነው የምናደርገው ማለት ነው። ይሄ አንዱን ጨረስን ማለት ነው። ከዛ በኋላ ይሄንን ኦኬ ብለው አፕላይ ብለው እንደዚህ አድርጎ ያመጣልኛል። ፕላን ፕሮፋይል ላይ ባየው በትክክል ይሰራል ማለት ነው። ከዛ ውጪ ምን ያስፈልገኛል? እንትኖች ያስፈልጉኛል፣ ቲኮች ያስፈልጉኛል። እሱን ቲክ ጨምርለታለሁ ማለት ነው። እዚህ ጋር መጣና ማይነር ስቴሽን፣ ከዛ በኋላ ቲክ ነው የሚለው። ይሄንን ዲፎልቱን መጠቀም እችላለሁ ማለት ነው። ስፔሲንጉን በየሀያው አደርጋለሁ ማለት ነው። ነገር ግን ቲኮቹን በኋላ ላይ ቼክ ማድረግ ያስፈልጋል። ከዛ በኋላ ምንድነው የሚያስፈልገኝ? ጂኦሜትሪክ ፖይንት ነው የሚያስፈልገኝ፣ የከርቦቹ እንትኖቹ መገናኛ ማለት ነው። ይህን ከፈለኩኝ ኒው እሰራለሁ፣ ከፈለኩኝ ኒው እንስራለት። እዚ ጋ መጥቼ ክሬት ኒው ልበለው፣ እዚ ጋ ኮር ጂኦሜትሪክ ፖይንት ልበለው። ኮር ጂኦሜትሪክ ፖይንት ስታይል ነው ጀርናል ላይ። ይሄንን ደግሞ ቅድም የሰራሁትን መጥቼ ኮር ቴክስት የሚለውን ወስዳለሁ። ቴክስቱን ከፈለኩ አስተካክላለሁ። ሪዴቢሊቲ ፍሊፕ የሚለውን ግን ግዴታ የስ ስላለሁ ማለት ነው። ከዛ በኋላ ሌአውት ላይ መጥቼ ይሄም የተሰራው ከሁለት ኮምፖነንት ነው። ምን አደርጋለሁኝ? ሁለት ኮምፖነንቶች አሉት። ላይን ይላለሁ። ላይንን መጥቼ አሁንም 8 አደርጋለሁ። ሌላው እዚህ ጋር ኦፍሴት የሚለውን ዜሮ አደርገዋለሁ። ይህንን ኦፍሴት የሚለውን ዜሮ አድርገዋለሁ፣ ላው ላይ እንዲመጣልኝ ማለት ነው። ከዛ በኋላ ቴክስቱን እመጣና እሱ ራሱ ሰርቶልኛል። ነገር ግን አንከር ፖይንቱን ላይን ነው ኢንድ ነው። እዚህ ጋር ቶፕ ሌፍት የሚለውን ሚድል ሌፍት አደርገዋለሁ ማለት ነው። ይህንን ሮቴሽኑን የላይኑ ሮቴሽን 90 ካረኩት ጥሩ ነው። ያኛውን ግን ወደ በኋላ መልሼ አስተካክለዋለሁ ማለት ነው። ከለር መቀየር ካለብኝ እቀይራለሁ። እዚህ ጋር በጣም ወፍረው ነው የሚታዩት እነዚህ ላይኖች እና እነዚህ ማስተካከል ያስፈልጋል ከዋና ከኦብጀክቶቹ እንዳይለዩ ማለት ነው። ስለዚህ ይህንን ጨረስኩኝ ማለት ነው። በዲፎልቱ ይህን የሰራሁት እናንተ ከፈልጋችሁ በእንትኑ ትሰራላችሁ። ነገር ግን እዚህ ጋር ምን ያስፈልገናል? ጂኦሜትሪክ ፖይንቶቹ ሰርክል እንዲያደርግልን ከፈለግን እዚህ ጋር መተን ብሎክ እንደዋለው የብሎክ ኔሙን ያው ሰርክል ወይም ብሎክ ይባል። በኋላ ላይ እናንተ ማስተካከል ትችላላችሁ። ብሎኩን እመርጥለታለሁ። እቺ ማለት ሰርክል ነች። ቲክ ሰርክል የሚል አለ እዚህ ውስጥ፣ እሱን እንመርጣለን። ይሄውና ቲክ ሰርክል የሚል ወስዳለሁ። ቴክስት ሃይቱን ሁለት አደርገዋለሁ ማለት ነው። ስለዚህ ምን ይሆናል ማለት ነው? ይሄ እንደዚህ ሰርክል አድርጎ ያስገባልናል። ከዛ በኋላ ኦኬ ለዋለሁ። ፍሊፕ መሆኑን ወይም ፍሊፕ ትሩ ነው። ኦኬ ስለዚህ አፕላይ ለዋለሁ። ከዛ በኋላ ኦኬ ለዋለሁ ማለት ነው። ይሄንን አድ ለዋለሁኝ። አድ ስለው ሚድል የሚለውን አልፈልገውም፣ ሌሎቹ ይሁኑ እንዳይበዛ ማለት ነው። ኦኬ ለዋለሁ። ከዛ በኋላ ኦኬ ስለው እንደዚህ እንትኖቹን አመጣልኝ ማለት ነው። የከርብ የሁሉንም እንደዚህ አድርጎ ያስገባልኛል፣ ጂኦሜትሪክ ፖይንቶቹን ማለት ነው። ቴክስት ሃይቱ ከበዛ በኋላ ላይ ማስተካከል ይቻላል ማለት ነው። ስለዚህ አሁንም ይሄን ሰሌክት አደርግና ራይት ክሊክ ብዬ ኤዲት ሌብሊንግ እለዋለሁ። ስለዚህ ሌላ ጊዜ ይህም በሙሉ ስለማልሰራ ሴቭ አስ እለዋለሁ ማለት ነው። ሌብል ሴቱ ሴቭ ይደረጋል ማለት ነው። ኮር አላይመንት
element level set level set مالت اشلاله مالتنا ይሄንን አፕላይ ለዋለው ሌላ ጊዜ እንደፈለኩት ተቀማለሁ ማለት ነው። ይሄንን ለምሳሌ ለመሞክር ያህል ይሄን ሴሌክት ብዬ አድ ፕሮፐርቲ ለዋለሁኝ ይሄንን መጥቼ ነው ሶሪ አድ ሌብል ሴት ብዬ ኢምፖርት ብዬ ሌላ የሲቪል 3D ሴት እንደዚህ አድርጌ ባደርገው ፕሮፋይል አለኝ ኤኒ ፕሮፋይልን ኮን እየጠየቀኝ እንደዚህ ብዬ ኦኬ ብለው እንደዚህ ሌላ አይነት ነገር ሰጠኝ ማለት ነው። ሌላ የሲቪል 3D ዲፎልት ሴቲንግ ሰጠኝ። እኔ ሴን አልፈልገው ድጋሚ መጣና የራሴን ቼክ ራይት ክሊክ አድርጌ ኤዲት ሌቭል ኢምፖርት ብዬ አሁን ሴቭ ያደረግነውን ኮር ሌቭል ሴት የሚለውን ኦኬ ብለው መልሶ መጠለኝ። ከአሁን በኋላ መስራት አይጠበቅብኝም ማለት ነው። ይቅርታ። ስለዚህ ምን ቀረኛ ቀጥሎ ኢንተርሴክሽን ፖይንቱን ሌብል ማድረግ ያስፈልጋል ማለት ነው። እሱ ደግሞ የሚገኘው እዚህ ጋር ነው። ልክ ይህንን አላይመንቱ ሴሌክት ስናደርገው እዚህ ጋር አድ ሌብል የሚል ይመጣል። እዚህ ጋር መተን አላይመንት እንለዋለን። አላይመንት ላይ መተን ምንድን ነው የምንለው? መልቲ ፖይንት ኦፍ ኢንተርሴክሽን እንወስዳለን። ከዛ እዚህ ጋር መተን ክሬት ኒው ነው የምንለው፣ ክሬት ኒው ነው የምንለው ማለት ነው። ይህንንም ስም እንሰጠዋለን፣ ኮር ፖይንት ኦፍ ኢንተርሴክሽን፣ ቅርታ ፖይንት ኦፍ ኢንተርሴክሽን ሌብል እንለዋለን። ጀርናል ላይ መተን ይህንን አሁንም ደስ ያለንን እንትን መውሰድ እንችላለን። ቴክስት ስታንዳርድ የራሳችንን መርጠን እንወስዳለን። ይሄ እንደዚህ ይመጣል። ሌየርም ከፈለገን ሌየር እንሰጣለን። ፊሊፕ የሚለው እዚህ ጋር ብዙም አይጠቅመንም። ስለዚህ ይሄ ግን ከቪው ጋር አብሮ የሚዞር ነው። ሆሪዞንታል ሆኖ ነው ሁሌ እንደዚህ ሆኖ ነው የሚታየው። ሌሎቹ ግን ፐርፐንዲኩላር ቱ ዘ አላይመንት ነው የሚታዩት ማለት ነው። ሌአውት ላይ ስንመጣ ሁለት ኮምፖነንት አለው። አክቹዋሊ ሶስት ነው ያለው። በሁለት ኮምፖነንት ካታጎራይዝድ የተደረገ ነው። ፖይንት ኦፍ ኢንተርሴክሽን አለን። ከዛ ውጭ ደግሞ እያንዳንዳቸው ከርቦች ለምሳሌ ስፓይራል እና ከርቡ ለየብቻ እናስገባለን ማለት ነው። ስለዚህ ይህንን ከፈለግን ምንድን ነው የምናደርገው? እዚህ ጋር መተን ፖይንት ኦፍ ኢንተርሴክሽን ምንድን ነው የሚያስፈልገን የሚሉትም ማወቅ በደንብ ያስፈልጋል። እንትኑ ላይ ሄዶ የመጀመሪያ ምንድን ነው ፒአይ ሶሪ ካፒታል ይሁን ፒአይ ነምበር ነው። ፒአይ ነምበር እዚህ ኳልቱ እናደርግና እዚህ ጋር መተን ፒአይ የሚለውን ፒአይ ኢንዴክስ የሚለውን አድ እናደርጋለን። ቀጥሎ እንመጣና ፒአይ ስቴሽን ፒአይ ስቴሽን ዶት እናደርግና እዚህ ኳልቱ እዚህ ጋር መተን ፒአይ ኤክስቴንድድ ስቴሽን ይሄንንም የስ እንበለው። ይህን የስ ብለን አድ እናደርጋለን። ቀጥሎ ምንድነው ኢስቲንግ የፒአዩን ኢስቲንግ እዚህ ኳልቱ ብለን እዚህ ጋር መተን ኢስቲንግ ኦር ኖርጂንግ ከሁለት አንዱ ፕሪሲሽኑ ማስተካከል ካለበት እናስተካክለዋለን። ወይ ሶስት እንደዚህ ወይ ሁለት እናደርጋለን። ይሁን ይሄኛው ሶስት ከዛ አድ እናደርጋለን። ቀጥሎ እንመጣና ኖርዚንግ እዚህ ኳልቱ ይሄንንም ኖርዚንግ ኖርዚንጉን እንመርጥለታለን። ፕሪሲሽኑ ተመሳሳይ እንዲሆን አሁንም ፕሪሲሽን እንሰጣለን። አድ እናደርጋለን። ቀጥሎ ምንድነው የዚህ የሚያስፈልገን ዴልታ አንግል ነው። ዶት እናደርግና እዚህ ኳልቱ ዴልታ አንግሉን እንሰጣለን ማለት ነው። እዚህ ስፈልገን ዴልታ አንግል እንሰጣለን። እንትኑን ዴሲማል የነበረውን ዲግሪ ሰከንድ ሚኒት እናደርጋለን። አድ አደርገዋለሁ። ይህን ጨረስን ማለት ነው። ኦኬ ለዋለሁ ማለት ነው። ስለዚህ ይህን አስተካከለልኝ። ከዛ በኋላ አንከር ፖይንት እንትን ነው ይሄኛው 1.85 አደርገዋለሁ ለኤስሪ ማለት ነው። አንከር ፖይንቱ ሚድል ቦተም ሴንተር ነው ኦር ቦተም ሌፍት ማድረግ እንችላለን። ኤኒዌይ ቦተም ሴንተር ሆኖ ሌሎችን እናያለን ማለት ነው። ቀጥሎ ደግሞ ኢች ኢንዲቪዥዋል ከርቦች ላይ ያሉትን የስፓይራል እና የከርቡን አንዳንድ ፖይንቶች እንሰጣለን ማለት ነው። እዚህም ጋር መጥቼ ምን አደርጋለሁኝ? ይህን ሴሌክት አደርግና ዋና የምፈልገው ሬዲየስ እዚህ ኳልቱ እዚህ ጋር መጥቼ ሬዲየስ የሚለውን እመርጥለታለሁ። ዩኒቱ ዴሲማል ነው። ይህን ትንሽ ፕሪሲሽኑ ማስተካከል ይፈልጋል። ሬዲየስ እሰጣለሁ። ከዛ በኋላ ሌንግዝ ኦፍ ከርብ ነው። ሌንግዝ ኦፍ ከርብ እዚህ ኳልቱ እዚህ ጋር መጥቼ ሌንግዝ ኦፍ ከርብ የሚለውን እፈልጋለሁኝ። ይሄውና ሌንግዝ ኦፍ ከርብ። ይህንን ፕሬሲሽኑ አስተካክላለሁ። ሌንግዝ ኦፍ ከርብ እንደዚህ ነው የሚሆነው። ሁለት ብናደርገው ጥሩ ነው። ከዛ በኋላ እንመጣና አሁንም ምንድን ነው የምንፈልገው? ሁለቱ ይበቁናል። የዚኛው የከርቡ ሁለቱ ይበቃናል። ኦኬ እለዋለሁኝ ማለት ነው። ቀጥሎ ደግሞ
የስፓይራሉን ሰጥዋለሁ ማለት ነው። እንደ ፍላጎታችሁ የሚያስፈልጓችሁ እጅግ በጣም ብዙ እንትን ነው ያለው፣ በጣም ብዙ ሴቲንግ ነው ያለው። እናንተ እሱን ትሰራላችሁ ማለት ነው። እዚህ ጋር የምፈልገው ስፓይራል ነው። ስፓይራል ሌንግዝ እዚ ኳል ቱ ኤኒ አብሪቬሽን መስጠት ትችላላችሁ። ስፓይራል ሌንግዝ ነው የሚለው። እዚህ ጋር ፕሪሲሽኑ መጣና አድለዋለሁ ማለት ነው። ኦኬ ለዋለሁ። ይህን ስናይ ይህንን ይመስላል ማለት ነው። ስለዚህ የመጀመሪያውን ኮምፖነንት ላይ ተመልሼ የምፈልጋቸው ነገሮች ካሉ ቼክ አደርጋለሁ ማለት ነው። ይህንን ሁሉም በአንድ ቦታ እንዲሆንልኝ ከፈለገ እዚህ መጥቼ ፎርማት ላይ ይህንን ሌፍት አደርገዋለሁ። እንደዚህ ይሻላል። ኦኬ እንደዚህ ይሆናል ማለት ነው። ከዛ በኋላ እነዚህኛዎችን ይመጣና ምን አደርጋለሁ? ሁሉም ይህንን እያንዳንዳቸውን ሴሌክት አድርጌ ይሄኛው ምንድን ነው የሚሆነው? ይሄም ፎርማት ላይ ሴንተር የሚለውን ሌፍት አደርጋለሁ። ኦኬ ለዋለሁ። ይሄኛውንም እመጣና ሌፍት መሆኑ ቼክ አደርጋለሁ። አንድ ብቻ ከሆነ ሌፍት ነው የሚያደርገው፣ ሌፍት ነው የሚያደርገው። ኦልራይት ሌፍት ነው። ኦኬ። ከዛ ውጪ እነዚህ ፖይንቶች አንከር የሚደረጉት ኢንተርሴክሽን ፖይንቱ ላይ፣ እዚህ ፊቸር የሚለው ላይ ኢንተርሴክሽን ፖይንት እናደርጋለን። የቱ ጋር ነው የሚሆኑት? ኢንተርሴክሽን ቦተም ሌፍቱ ላይ ነው የሚሆኑት። ቦተም ሌፍቱ ላይ ነው የሚሆኑት፣ እዚህ ጋር ማለት ነው። ቦተም ሌፍት ማለት ይሄ ማለት ነው። ከዛ በኋላ አታችመንት ፖይንቱ የሚሆነው ቶፕ ሌፍት እንደዚህ ይሆናል ማለት ነው። ላይን ዌታቸውን ሁለቱንም ማስተካከል ይፈልጋል። ቴክስት ሳይታቸውን ሶሪ፣ ይህን ቴክስት እንደዚህ ሲያደርገው ይህንን የመሰለ ይሰጠኛል ማለት ነው። ስለዚህ ይህንን ሴቭ አደርገዋለሁ። ኦኬ ለዋለሁ ማለት ነው። ከዛ ምንድን ነው ምለው አድ ነው ምለው ማለት ነው። አድ ስለው ይህን ያስመርጠኛል ሁሉም ፖይንቶች ላይ እንደዚህ ሰጠኝ ማለት ነው። ከዛ ውጭ ግን ይህን እዚህ ጋር ተመልሼ መጥቼ ምን አደርጋለሁ? ለምሳሌ ያህል እዚህ ጋር ለማየት ያህል ይህንን እንደዚህ አድርጌ ድራግ ሳደርገው የሚሰጠኝን ማየት ያስፈልጋል። ይሄ ላይን ስለማያስፈልግ ምን አደርጋለሁ? መጥቼ እዚህ ጋር ኢዲት፣ ይህንን ሴሌክሽን ኢዲት አደርገዋለሁ። ኢዲት ሳደርገው እዚህ ጋር ድራግ የሚለው ላይ እንትኑ ፎልስ ነው የማደርገው፣ ላይኑ እንዳይታይ ነው የማደርገው ፕላን ፕሮፋይል ላይ። ከዛ ውጭ ምንድነው ስቴክድ ነው፣ ትክክል ነው። ኦኬ ለዋለሁ ማለት ነው። እንደዚህ ላይኑን አጠፋው፣ ከዛ ክሎዝ ላለሁ ማለት ነው። እንደዚህ ይሰራልኝ ማለት ነው። የሁሉንም አላይመንቶች እንደዚህ ይሰጠኛል። በኋላ ላይ ፕላን ላይ ስናስገባው፣ ፕላን ፕሮፋይል ፕሮዲስ ስናደርግ እናየዋለን ማለት ነው። ስለዚህ በዋናነት ይህንን ጨረስን። የሚቀጥለው የሚቀረን ከዚህ ውስጥ ዋናው የሚቀረን ሰርፌስ አኖቴት ማድረግ ነው። ሰርፌስ አኖቴት ማድረግ በጣም ቀላል ነው። ምንድነው የምናደርገው? ይህንን መጣና አላይመንታችንን አትሊስት ሜጀር እንትኖቹን ኮንትሮቹን ኤሊቬሽናቸውን እንዲነግረን ፕላን ፕሮፋይል ላይ ይህን መጠን ኦፍሴት ነው የምንለው። ዝም ብለን አውቶካድ ኦፍሴት ቢያንስ 20 ሜትር ኦፍሴት እንበለው። ይህ ወደዚህ ይሄኛውንም 20 ሜትር ወደዚህ እናደርገዋለን ማለት ነው። ስለዚህ እዚህ ላይ ይሄ ላይን የሚነካቸውን ሜጀር ኮንትሮች ፕሪንት ካደረገልን አኖቴት ካደረገልን በቂ ነው ማለት ነው። ስለዚህ ሰርፌሱን ሴሌክት እናደርጋለን። ሰርፌሱን ሴሌክት አድርገን አድ ምንድን ነው የምናደርገው? ሰርፌስ ሌብሊንግ እንመጣለን። የምንፈልገው ምንድን ነው? ሰርፌስ ሌብሊንግ እዚህ ጋር መተን ሜጀር ነው የምንፈልገው፣ መልቲ ኮንቱር ነው የምንፈልገው። ዋና የምንፈልገው እዚህ ጋር ዲፎልቱን ልጠቀም፣ የራሳችንን መስራት እንፈልጋለን። ሜጀር ሌብሊንግ ማይነር አልፈልግም ነን እላለሁ። ሜጀር ሌብሊንግ እላለሁ፣ አድ እለዋለሁ ማለት ነው። አድ ስለው መጥቼ ኦብጀክትን ነው ሴሌክት የማደርገው። የስ ስለዋለሁኝ ቀድሞ ካለ ያጠፋልኛል። ይሄንን ሰሌክት ሳደርግ የሚሰጠኝን ማየት ይቻላል ማለት። ስለዚህ እንደዚህ ሰርቶልኛል ማለት ነው። ስለዚህ ይሄንን ግን ሜጀር ሌብሊንግ የሚለውን መጣና ሶሪ ሜጀር ሌብሊንግ ኢዲት አደርገዋለሁኝ። ሌአውት ላይ መጥቼ ይሄንን ሜጀር ሌብሊንግ የሚለውን ሰሌክት አደርግና ይሄን ሰሌክት ካረኩ በኋላ ፕሪሲሽኑን ምን አደርገዋለሁ ማለት ነው። ፕሪሲሽኑን ዋን አደርገዋለሁ፣ አድ እለዋለሁ ማለት ነው። ስለዚህ ይህን ኦኬ እላለሁኝ። ቴክስት ሃይቱን 1.5 አደርገዋለሁ፣ በጣም ጎልቶ ታይቶ ሌሎችን እንዳይረብሽ ማለት ነው። ስለዚህ ኦኬ እላለሁ። ይህንን ኦኬ ስለው ኦልሬዲ መጥቷል ማለት ነው። ድጋሚ መስጠት አይጠበቅብኝም፣ ፕሪሲሽኑን ያጠፋልኛል። ጀስት እንደዚህ ልክ ላይኖቹ የሚያገኙበትን ቦታ ላይ ሜጀሩን ይሰራልኛል ማለት ነው። አይዶ ነው አጠፋች? አይ አለ አለ አላጠፋው አለ። ልክ እንደዚህ ሆኖ ይመጣል ማለት ነው። ላይኖት እንትን ላይ ፕላኑ ላይ ከተንሽቱ ላይ እናየዋለን ማለት። ስለዚህ በዋናነት ዋናዎቹ እነዚህ ናቸው አኖቴት የሚደረጉት ማለት ነው። ስለዚህ የሚቀርቡ ምንድን ነው አሁን እዚህ ላይ ፕላን ላይ
ግሪድ እና አንዳንድ ኦብጀክቶች ለምሳሌ እንደ ፓይፕ ካልቨርት እንደ ጂፒኤስ ፖይንት ኮንትሮል ፖይንቶች እነዚህ መክተት ነው የሚቀረው በሚቀጥለው ቪዲዮ ይሄንን እናያለን ማለት ነው ወደ ተከታታዮች ቪዲዮውን ከወደዳችሁት ላይክ ሼር ሰብስክራይብ አድርጉ የሚቀጥለው ቪዲዮ ደግሞ እንዲደርሳችሁ የደውል ምልክት ተጫኑ ከልብ አመሰግናለሁ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም